የተደበቀ ብርሃን ደናቄ መልእክቱ የተመልካቾቹን ልብና ቀልብ መመግዛቱ በሎስ አንጀለስ ከተማ አነጋጋሪ አርዕስት ሆኖ የሰነበተው የተደበቀው ብርሃን የተሰኘው ድራማ በዲቪዲ ቀረበ። ምን ያስኩኝ ታዲያ? ምን ጨበጥ? አምላኬ ካንተ በቀር ምን አለኝ? ጥልቅ መንፈሳዊ ሐሳቦች በአስቂኝ ገጸ ባህሪያት ተጨብጡ ነው ያሳቆት ድንቅ ቁም ነገርን ያስጨብጦታል። በልባቸው መራራ ፍሬ ያዘሉትን ዛፎች አቀለው አጥርተው ማየት ያልቻሉት አራት ወጣቶች በወገኖቻቸው ላይ ሰፍን ሲመዙ ይታዘባሉ። ባጢያት ውስጥ እየተዘፈቀ የሚመጣው ጌታ በሰዓቱ በኤልያስ ዘመን እንዳደረገ የባል ነቢያቱ ተገልጦ እንደበላች እንደሱ የእግዚአብሔር ሰዓት ተገልጣ እንድትበል ለወንጌል የተቀቡ አፎቻቸው አመጽን ሲተፉ ለበረከት የተፈቱ እጆቻቸው ለክፋት ሲዘረጉ ያያሉ። ዋይ የሳጣው ቻንቺን ዛዴ ሞሳ ታማናስተጋ ሞሳ ደሞንቺ ጀሚላ ማለታቸው እንዴት ጀምበልተሽ አጋራ የተደበቀ ብርሃን የብርሃኑ ፋና የደመቀላቸው ወንድሞች ሌሎችን ወደ ጥፋት ድንበር እንዳይሻገሩ ሲታገሉ ከሰማይ በተገለጠው ጥበብ ህብረቱን ሲመሩ ያስተውላሉ። እንግዲህ የምንም ችግር የለም ብዙ ጊዜ ያያችሁ ከኮንፈረንስ ስንወጣ የእግዚአብሔርን ቃል ዲስከስ ማድረግ የሚያለብን ለዚህ ነው። አንድ ወንድም ያመለጠው ሌላ ቢነገር ይችላል። ስለዚህ ብዙ አትጨነቁ። የተደበቀ ብርሃን ሌላ ሰው ስነቃ ዱብ ዱብ እንባል ዱብ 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 ያለ በቃ እንዴ ስሜ መቀየፈሩ የምቀጣው ልብ በሉ። በቤተ ክርስቲያኑ ቅጥር ግቢ በ12 ብር ብቻ የራሱ አድርገው ዕውቀት ይሸምቱበት መተው ለማየት ድል አላገኙት ይህን ታላቅ ስጦታ ገዝተው ያበርክቱላቸው።